ክብርና ሉዓላዊነታችንን አጥንቁ የምንለው ይወርስነው በደማችን በተዋሃደ አይበገሬነት ተገምደን ነው። ሀገራችን ክብር እንጂ ውርደት አይመጥናት። ለምን? ከራሷ ተርፋ ለዓለም ነጻነትን ያስተማረች ትምህርት ቤት በመሆኗ። ከአያቶቻችን ይወርስነው ልበሙሉነት ሌላውን በማክበር ቀና ብሎ የመራመድን ቀመር እንጂ በፍርሃት ማጎንበስን አይደለምና ከሁሉም ጋር በፍቅር መኖር ጌጣችን በመተሳሰብ ማደግ ትልማችን በሀገራችን ጉዳይ ያለ ልዩነት መሰለፍ መሰረታችን። ስለዚህ አባይ የዘመናችን አድዋን መምረጥ የዜግነት ድርሻችን ስንቃችን አንድነት ቀጠሯችን ከተራራው አናት ላይ ነው። አባቶቻችን ብዙ ሰጥተውናል በተሰጠን ላይ እናዋጣለን። ምክንያቱም እኛ ኢትዮጵያውያን ብሔራዊ ክብር በህብር ታላቅ ሀገራዊ ንቅናቄ የፊታችን አርብ ግንቦት 13 ከቀኑ 10 ሰዓት ጀምሮ እስከ 11 ሰዓት ድረስ ባሉበት በየትኛውም ስፍራ ላይ ሆነው የምዕራባውያንን ጫና ለመቃወም ድምጾን ለኢትዮጵያ ያሰሙ። ብሔራዊ ክብር በህብር።